በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የጋራ ሀገራዊ መግባባትን ለመፍጠር በአዋጅ ተቋቁሞ የሶስት ዓመት ስትራቴጂካዊ እቅድ እየተከተለ በስራ ላይ የቆየው የኢትዮጵያ ሀገራዊ ምክክር ኮሚሽን ከጉዳዩ ክብደት አንጻር አድካሚ ስራዎችን እየሰራ ስለመሆኑ ገልጿል። እስካሁን በሰራቸው ተግባራት ለሀገራዊ የምክክር መድረኩ መደላድሎችን የሚፈጥሩ በርካታ ውጤቶች እየተመዘገቡ መሆኑን ኮሚሽኑ ለሕዝብ ተወካዮች ምክር ቤት አስረድቷል። ኮሚሽኑ የ2016 በጀት ዓመት የሩብ ዓመት አፈጻጸሙን የተመለከተ ሪፖርት ካቀረበ በኋላም በአባላቱ የተለያዩ ጥያቄዎች ተነስተው ምላሽንም ሰጥቶባቸዋል። አገሪቱ አሁን ካለችበት ነባራዊ ሁኔታ፣ ህዝቦች ካለንበት ሁኔታ ለመውጣት ተስፋ እንደጣሉበት ተቋም ህዝቡ በሚጠብቀው ልክ ራሱን ማየት አለበት የሚል አስተሳሰብ አለኝ። ከዚህ አኳያ በጣም ቦልድ ሆኖ በተለያዩ አገሪቱ አካባቢዎች በአሁኑ ሰዓት ፍላጎታቸውን በኃይል ለማሳካት የሚፈልጉ አካላትንም ሆነ መንግስትን ቦልድ የሆነ የሰላም ጥሪ በማቅረብ የግጭት ምዕራፍ ተዘግቶ የውይይት ምዕራፍ እንዲከፈት ጨክኖ መስራት አለበት የሚል አስተያየት አለኝ። አንዳንድ ግለሰቦች፣ ቡድኖች ወይም ደግሞ የፖለቲካ ፓርቲዎች ገና ኮሚሽኑ ከመቋቋሙ ቀድሞ ኮሚሽኑን በተለያየ ሁኔታ ሲከሱ ይሰማል። አንዳንዶቹ ኮሚሽኑ በመንግስት ተጽዕኖ ስር የወደቀ ነው፣ ኮሚሽኑ ነጻ አይደለም፣ ገለልተኛ አይደለም የሚል ቀድሞ ገና ከመጀመሪያ ጀምሮ በርካታ ክሶችን ያቀርቡ ነበርና በዚህ ረገድ ለተነሳው ክስ ኮሚሽኑ ምን ምላሽ አለው? ከ53 እንደዚህ የሚሆን የፖለቲካ ፓርቲዎች ውስጥ 41 ነው እንደዚህ ከኛ ጋር ለመስራት ወሰኑ። ይህንን ሳታቋቋሩምና ያ ትልቅ ድል ነበረ። ግን የተወሰኑ ደግሞ ይህን ነገር አናምነውም አንገባበትም ብለው ራሳቸውን ያገለሉ ነበሩ። አሁንም የቀጠሉ አሉ። ግን ይህንን አመት ከአስር ወር ሂደት የተወሰኑቱ እነዚህ አናምናችሁም ብለው የነበሩቱ እየተከታተሉ ሲያዩን እኛም አለቀቅናቸውን በየጊዜው እንጋብዛቸዋለን፣ በየጊዜው እናወያያቸዋለን። አሁን በመጨረሻ እንደውም እንደ ቡድን ተቋቁሞ ከነበሩት ውስጥ ተቋቁመው ከዚህ ፕሮሰስ ጋር ራሳቸውን ማዛመድ ያልፈልጉት ውስጥ ኢምፖርተንት የምንላቸው ወደ እኛ ለመምጣት ፈቃደኛ መሆናቸውን ገልጸውልን ባለፉት አንድ 15 ቀን ይመስለኛል ከአንድ ሶስቱ የፖለቲካ ፓርቲዎች ጋር ከ12 ላይ ወይም 13 ላይ ከሶስቱ ጋር ከእናንተ ጋር እንሰራለን አየናችሁ አምነናችኋል ብለው መጡ። በአሁኑ ወቅት በተለያዩ አካባቢዎች እየተከሰቱ ያሉ ቀውሶችን ለማስቆም በምክክር ኮሚሽኑ የተወሰዱ እርምጃዎችንም በተመለከተ ከምክር ቤት አባላቱ ጥያቄዎች ተነስተዋል። በሀገራችን የሰላም ተቋማት አሉ። በተለያየ ህብረተሰብ ክፍል ውስጥ የሀገር ተቋማት፣ የሃይማኖት ተቋማት፣ የተለያዩ ለሰላም የሚሰሩ አካላት ጋር ችግሩን እንዲቀር ቅድመ ማመቻቸት ስራ ወደ ኮሚሽኑ ውይይት ለመምጣት የሚያስችል ውይይት አድርጋችሁ ሚናችሁ መጫወት አትችሉም ወይ? የማነጋገር ጥረት ላይ እንገኛለን። ማለት እነሱ የማይሳተፍ ማለት ግጭት ያለባቸው አካባቢዎች ችግሩ መፈታት አለበት። ይህንን ዳያሎግ ሰክሰስፉል ይጨርስን ለማለት እና በዛ በኩል የሚደረገው ጥረት እየተካሄደ ነው። ግን ፕሮሰስ ነው እሱም። ራሱ ቦልድ መሆን አቅቶን ሳይሆን በጥንቃቄ የሚካሄድበት ጉዳይ ስለሆነ ስራውን ግን ጀምረናል። ኢትዮጵያ ትልቅና ሰፊ ሀገር እንዲሁም ብዝሃነት ያለባት ሀገር በመሆኗ ለረጅም ጊዜ የቆየ ችግር ከመሆኑ ጋር ተዳምሮ በሂደቱ ስህተት ላለመፍጠር በጥንቃቄ ለመተግበር ሲባል የምክክር ሂደቱ ጊዜን የሚፈልግ ሆኗልም ነው የተባለው። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የምክክር ስራው የታሰበውን ሀገራዊ መግባባት ለማምጣት ሁሉም የድርሻውን መወጣት አለበት ብለዋል። የሚጠበቀው ነገር አጠቃላይ ይሄ ነገር ቶሎ ብሎ አንድ ነገር ሆኖ ተንፍሰን መተንፈስ ይፈልጋል። የተከበሩ አቶ ሳዲቅ ቅድም እንዳሉት ተንፍሰን አንድ ነገር ላይ እንድረስ ያ ጫና እንዳለ ይታወቃል፣ ሁላችንም ላይ ኮሚሽኑ ላይ ማለት ነው። ነገር ግን እያንዳንዱን ሂደት እያስረዳን በተለያዩ ሚዲያዎችም ሆነ መድረኮች እያስረዳን ስራው ውጤታማና ደግሞ ጥራት ያለው እንዲሆን ማድረግ ያስፈልጋል ማለት ነው። የሀገራዊ ምክክሩም በቀጣይ የካቲት ወር ይጀመራል ተብሎም ይጠበቃል።